ሄሎ ጤና ይስጥልን እንደምን አላችሁ? ዛሬ ደግሞ በአስረኛ ክፍል ዩኒት 4 መተና ዩኒት 4 ላይ ፉድ ሜኪንግ ኤንድ ግሮዝ ፕላንትስ ኢምፕላንትስ የምግብ ዝግጅትና የእጽዋቶች እድገት እናያለን ማለት ነው። ይህንን ትምህርት ቢያንስ በሁለት ሶስት ክፍሎች ነው የምናየው። ዛሬ የመጀመሪያው እንኳን ፓርት 1 እናያለን። ፓርት 1 ላይ የምናተኩርባቸው ነጥቦች ዘሊፍ ነው። አብዛኛው የምናየው ቅጠልና የቅጠል ክፍሎች ነው። ከዛ አስቀድመው ግን ለሰብስክራይብ፣ ላይክ፣ ሼር በማድረግ ብዙ ትብብራችሁን እንድታደርጉ እንጠይቃለን። እስካሁን ላደረጋችሁት ሰብስክራይብ ላደረጋችሁ፣ ሼር፣ ኮሜንት ላደረጋችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ዛሬ አስረኛ ክፍሎች ጋር እንጀምራለን ማለት ነው። ዌልካም ባክ። ያው በዚህ ርዕስ ላይ የመጀመሪያ አራት ዋና ነጥቦች አሉ። ሜይን ኮንቴንት ኦፍ ዘ ዩኒት 4 ላይ የሚተኩርባቸው ዋና ዋና ነጥቦች ምንድን ናቸው የሚለው አራት ነጥቦች አሉ። እነዚህ አራት ነጥቦች እያንዳንዳቸው የምናያቸው ናቸው። 4.1 ዘሊፍ ሚሊዮን ቅጠል እናያለን። የቅጠል ክፍሎችና ስራዎችን እናያለን። ሁለተኛው ላይ 4.2 ላይ ፎቶሲንተሲስ የሚለውን ፕሮሰስ እንዴት እንደሚከናወን አረንጓዴ ተክሎች ምግብ የሚሰሩበትን ሂደት እናያለን። ምን ምን ያስፈልጋቸው እንዴት ይከናወናል የሚለውን እናያለን። ስቴፖች እናያለን። ኦን ዘ ሰርድ ፓርት 4.3 ዊ ዊል ቶክ አባውት ትራንስፖርት ኢምፕላንትስ እጽዋቶች ላይ ትራንስፖርት እንዴት ይከናወናል። ትራንስፖርት ማለት ያመረቱ ምግብ እንዴት ይጓጓዛል ወይም ደግሞ ከአፈር ውስጥ ውሃና ማዕድናትን እንዴት እየተጓጓዘ ምግብ የሚሰራበት ቦታ ዛት ሚንስ ሊፍ ላይ ወይም ቅጠል ላይ እንዴት ይደርሳል የሚለውን እናያለን። ኦን ዘ ላስት ፖርሽን ኦፍ ዚስ ዩኒት 4.4 ዊል ቶክ አባውት ሪስፖንስ ኢምፕላንትስ ተክሎች ልክ እኛ አሁን ድምጽ ስንሰማ ዘወር እንደምንለው የሆነ ገጽና አይናችን እንደምንጨፍነው ሁሉ ተክሎችም ለአካባቢያቸው ሪስፖንስ ያደርጋሉ፣ መልስ ይሰጣሉ። ይህን መልስ እንዴት ያከናውናሉ፣ ምን አይነት ሆርሞን ይጠቀማሉ የሚለውን ነገር እናያለን ማለት ነው። መልካም ቆይታ ይኖራል። As I discussed earlier, we will talk about the leaf. ልክ እንደነገርኳችሁ ከአራት ቁሞች የመጀመሪያው ቁም ነገር በዚህ ላይ የምንለው ሊፍ ቅጠል ነው ብለናል። ስለዚህ ስለ ቅጠል እንጀምራለን። ዘሊፍ there are 4 main organs of a flowering plants. flowering plants አራት ዋና ዋና ክፍሎች አላቸው። ዋና ዋና ነው እንጂ ብዙ ክፍሎች ይኖራቸው ይችላል። ዋና ዋና ነው የሚጠራው ግን ተክሉን ተክል ሊያሰኙ የሚችሉ አንድ ተክል ነው ሊባል የሚያስችል አራት ዋና ክፍሎች ያስፈልጋል። the first there should be flowers. አበባ አለው። the flowers are which contain the reproductive organs. reproductive ማለት የመራቢያ ኦርጋማት ክፍል ነው። ስለዚህ ፍላወሮች የተክሎች የመራቢያ ክፍል ናቸው ማለት ነው። ጀስት ሰው ላይ ወይ እንስሳት ላይ የመራቢያ ክፍል እንዳላቸው ሁሉ አበባቸው የሚራቡበት ክፍል ኦርጋንስ ነው as the flower ነው። the second part ነው as the leaves ነው። the leaves ቅጠሎች ናቸው which use for light energy. ቅጠሎች ደግሞ መናገር ይጠቀማሉ። ምንድነው ስንል the use light energy ፀሐይ ብርሃን ይጠቀማሉ and use also carbon dioxide ይጠቀማሉ and water ሶስት ነገሮች ይጠቀማሉ። ላይት ኤነርጂ፣ ካርቦን ዳይኦክሳይድ ኤንድ ዋተር ቱ ሜክ ፉድ ባይ አ ፕሮሰስ ኖን አስ ፎቶሲንተሲስ። ስለዚህ ቅጠሎች የፀሐይ ብርሃንን ካርቦን ዳይኦክሳይድን እና ውሃን በመጠቀም ምግባቸውን የሚዘጋጅ የተክሎቹ ምግብ የሚዘጋጅበት ቦታ ነው ማለት ነው። ኤንድ ኦልሶ ኢት ኢዝ ኤ ፎቶሲንተሳይዚንግ ማሽን። ምን ብለን እንጠራዋለን? ተክልን ከአራት ዋና ዋና ክፍሎች መካከል ቅጠል ምን ብለን እንጠራዋለን? ፎቶሲንተሳይዚንግ ማሽን ብለን እንጠራው። ዛት ሚንስ ፎቶሲንተሲስ የሚከናወንበት ቦታ ወይም ፋብሪካ እንደማለት ነው ማለት ነው። the third main part of flowering plant is the stem. ግንድ ማለት ነው። ይሄ ግንድ ነው። ግንድ ምን ጥቅም አለው ለአንድ ተክል? it provides support. ተክሉ ግንድ ብሎ በቃ ቅርንጫፉን አበባ ኤቭሪ ፍራፍሬዎች ተሸክሞ የሚኖረው ማለት ነው ግንድ ነው ማለት ነው። the stem plant provides support ለተክሉ ጠቅላላ ድጋፍ ያደርጋል ማለት ነው። and also transport water and mineral to the leaves and flowers. ከአፈር ውስጥ የሚሳበውን water ውሃና ሚነራል ማዕድናት እንደነ ማግኔዥየም፣ ፖታሲየም፣ አይረን ሊሆን ይችላል። እነሱ እየሳበ ወደ ተክሉ ቅጠል ክፍልና ወደ አበባዎች እንዲጓጓዙ የሚያደርግ ክፍል ነው። and also the stem transports food from the leaf to the part of the plant. እንደገና ደግሞ ሌላ ስራ ምን አለው? የተዘጋጀው ፉድ ማለት የተዘጋጀው ምግብ ነው። አረንጓዴ ተክሎች ምግብ ያዘጋጃሉ። በምናቸው ብለን ነበር? በቅጠላቸው። ይሄ የተዘጋጀው ምግብ ደግሞ ቅጠል ላይ ብቻ አይቆይ። እያንዳንዱ ከስር ጀምሮ እስከ ፍራፍሬዎች ቅርፊት ሁሉ ምግብ ስለሚያስፈልገው ያን ምግብ በማማከኝ ይጓጓዛ ማለት ነው። ኢንሳ የሚሰራው ማለት the stem ግንዱ ነው ማለት ነው። the fourth part known as the roots. the roots anchor the plant to the ground. ስር ምን ጥቅም አለው እንባል? አንደኛ ተክሉ አፈር ላይ ቀጥ ብሎ እንዲቆም ነክሶ እንዲዘፍ የሚያደርገው ስር ነው። the other absorb water and minerals. ከአፈር ውስጥ ውሃና ማዕድናትን የሚሰበው ክፍል ነው አስ ዘሩት ነው ማለት ነው። ዘሩት ነው ማለት ነው። this is the main parts of the flowering plants. as you remember I said earlier the leaf is a photosynthesizing machine.
ብለናል። ፎቶሲንቴሲስ የሚከናወንበት ፋብሪካ ነው ማለት ስለዚህ ሊፍ ይሄም ባህሪ ባለው ማለት ነው ከአራቱ ክፍሎች ሊፍ ነው ስለዚህ እሱን እናያለን ማለት ነው። plants use inorganic molecules such as carbon dioxide and water and also it uses energy known as sunlight ተክሎች ኢንኦርጋኒክ ሆኑ ሞለኪውሎች ማለት ነው። ኢንኦርጋኒክ ምናቸው ማን ነው? ካርቦን ዳይኦክሳይድን ወተርን ከኢንኦርጋኒኮች መካከል እና የፀሐይ ሰንላይትን ይጠቀማሉ። ምን ለማድረግ ይጠቀመው? ለፎቶሲንቴሲስ ፕሮሰስ ይሄን ይጠቀማል። ስለዚህ ፕሮዲዩስ ዋት ይሄን ዩዝ ያደርጋል ኢንኦርጋኒክ ሞለኪውሎችን ስማቸው ደግሞ ማን ናቸው ተላል ካርቦን ዳይኦክሳይድና ወተርን ኤንድ ኦልሶ ሰርድ ኢነርጂ ሰንላይት ይጠቀማሉ። እነዚህ ከተጠቀሙ ምን ያደርጋል? ፕሮዲዩስ ግሉኮስ ግሉኮስ ያመጣ የግሉኮስ ምንድነው ስንል it is the organic molecule ነው ግሉኮስ ኦርጋኒክ ሞለኪውል ነው። ምን ማለት ነው? ኦርጋኒክ ሞለኪውል ስማ በኬሚስትሪ እንደተማራችሁት ካርቦን ሃይድሮካርበንስ ናቸው። ዛት ሚንስ ካርበን እና ሃይድሮጅን ይዛ ማለት ነው። ካርበን ሃይድሮጅን መካከላቸው ካለ ነው አስ ኦርጋኒክ ሞለኪውል እንጠራዋለን። it contain ሃይድሮካርበንስ ወይም ደግሞ ካርበን እና ሃይድሮጅን ሚስ ኮንቴን ነው አስ ኦርጋኒክ ሞለኪውል እንጠራለን። ሃይድሮካርበንስ ልንጣቸው ላይ ነው ኢንኦርጋኒክ ሞለኪውሎች ይጠቀማል። ኢንኦርጋኒክ መጠራች ማን ነበረው? ተክል ይፈልጋቸው ብዙ ነገሮች አሉ። ይፈልገው ግን ከኢንኦርጋኒክ መካከል ካርቦን ዳይኦክሳይድ እና ወተር ይፈልጋል ኤንድ ኦልሶ ኢነርጂ ይፈልጋል። ከዛ it produce organic molecules such as glucose C6H12O6 የሚባለው ፕሮዳክት ፕሮዲዩስ ያደርጋሉ and also it produces what oxygen ያመርታሉ። this both oxygen is inorganic ነው ማለት ነው። so photosynthesis is the base of all life on earth photosynthesis ምንድነው ስንል ህይወት ላይ ላለው ላይፍ በሙሉ እርዝ ላይ መሬት ላይ ላለው ህይወት በሙሉ ቤዝ ነው። that means photosynthesis መከናወን ካልቻለ የሰው ልጆችን ጨምሮ ኢቨን እኛን ጨምሮ የሰው ልጆችን ጨምሮ ማንኛውም ምድር ላይ የምናየው ኦርጋኒዝም በሙሉ ምን ያደርጋል? ኢራዲኬት ያደርጋል፣ ይጠፋል ማለት ነው። ስለዚህ ህይወት ላይ መሬት ላይ ህይወት እንዲቀጥል ቤዝ ወይም መሰረት ነው የሚያገለግለው ማለት ነው። the existence of green plants or the process of photosynthesis ያስፈልጋል ማለት ነው። so it provides the food animals eat and the oxygen animals breathe ስለዚህ ፎቶሲንቴሲስ የሚሰጣን ነው ለሌሎች እንስሳቶች ምግብ ይሰጣል ብለን አንድ ሌላ ደግሞ ምን ያደርጋል? ምን መገበው ምግብ ፉድ ይሰጣል and also the oxygen we breathe ምን ተነፍሰው አየር ከየት የምናገኘው ከፎቶሲንቴሲስ ፕሮሰስ ነው ማለት ነው። so plants leaves are perfectly adapted to allow the maximum possible amount of photosynthesis ስለዚህ ፎቶሲንቴሲስ መሬት ላይ ላለ ህይወት ምድር ላይ ላለ ህይወት ሁሉ መሰረት ነው ካሰብን ወይም ካለን ፎቶሲንቴሲስ ደግሞ እነዚህ የምንመገበው ምግብና የምንተነፍሰው አየር የሚያስገኝ ነው ካል ይሄንን ለማከናወን ተክሎች ራሳቸው ፐርፌክትሊ አዳፕትድ የሆነ ባህሪ ያላቸው ማለት ነው። ይሄንን ሊያሳካፉትን ሲያከራውሉ የሚችል ያሳቸው ሆነ አዳፕቴሽንስ ወይም ደግሞ ተላምዶ ወይም ደግሞ መዋቅር ወይም አደረጃጀት አላቸው እንደማለት ነው። ፎቶሲንቴሲስ ኬሚካል ሪአክሽን ራስ ፎቶሲንቴሲስ ኬሚካል ሪአክሽን ያከናውናል። ቀደም እንዳልኳቸው ካርቦን ዳይኦክሳይድ ያስፈልገዋል። it also needs water and also it needs sunlight ስለዚህ ይሄንን በአጭር ኬሚካል ኢኩዌሽን ለማሳየት ባላንስድ ፎቶሲንቴሲስ ኢኩዌሽን ባላንስድ ስንል ባላንስ ከሆነ በኋላ ማለት ነው ኢኩዌሽኑ ይመስላል there is 6 molecules of carbon dioxide on the left side እንደምታዩት በግራ በኩል ላይ 6 molecule of carbon dioxide አለ and also plus 6 molecule of water here is chlorophyll on the arrow ቀስቷ እንደምታዩት chlorophyll ከላይ ያለ ይሄ chlorophyll እንጠቀማለን ሰንላይቱን አብዞሮ ለማድረግ የሚጠቀምበት ፒግመንት ነው ማለት ነው። chloroplast የሚባል የእጽዋት ክፍል ላይ ነው የሚገኘው so it produces what C6H12O6 ይሄ ምንድነው? ግሉኮስ ምንለው ይሄንን ነው ማለት ነው and also gives what 6 molecules of hydrogen oxygen 6 molecule of oxygen ይሰጣል ማለት ነው። ስለዚህ አጠር ያለው የኬሚካል ኢኩዌሽን ይሄ ይመስላል። the adaptations of a leaf for photosynthesis adaptation ማለት ተላምዶ ማለት ነው መለማመድ ማለት ነው። የተክሎች የቅጠሎች ፎቶሲንቴሲስ ለማከናወን ያላቸው መለማመድ ወይም ደግሞ አጀስት ማለት ምን ይመስላል ወይም ደግሞ ክፍሎቻቸው አጭሩ ክፍሎቻቸው ነው የምናየው። ፎቶሲንቴሲስ ሲያከናውኑ ምን ክፍሎች አሏቸው እንዴት ያለ ያንን ለማከናወን የሚተመቸ ክፍል ፓርት አላቸው። አዳፕቴሽን መለማመድ ወይም ደግሞ አብዛኛው የምናየው በዚህ ክፍላቸውን ነው የምናየው። አዳፕቴሽን ስንል ተላምዶ ማለት ነው። ተክሎች አረንጓዴ ተክሎች ምግባቸውን ለማዘጋጀት የሚያግዟቸው ባህሪያት እንደማለት ነው። እነሱን ያለማ the first let's talk about the leaf is flat and wide እንደ የመጀመሪያው አዳፕቴሽን ብለን የምንጠራው ምንድነው? the leaf is flat and wide ቅጠል በባህሪው ምን አብዛኞቹ ቅጠሎቻቸው ከሆነ is flat ናቸው። flat ማለት ዝርግ ማለት ነው። wide ደግሞ ሰፊ ናቸው። አብዛኞቹ ተክሎች ላይ ስናይ ቅጠላቸው የዚህ አይነት flat የመሆንና wide የመሆን ባህሪ ያላቸው ማለት ነው። flat ማለት ጠፍጣፋ ነው። wide ዘርግ ያለ ሰፊ ማለት ነው። ስለዚህ wide ሰፊ ማለት ነው። ስለዚህ ምን በይሄ በመሆን አድቫንቴጅ አላቸው ስንል
ጊቪንግ ላርጅ ሰርፌስ ኤሪያ ቱ ኮሌክት ላይት ዝርግ በመሆናቸውና ሰፊ በመሆናቸው በቀላሉ ብዙ ፀሐይ ብርሃን አንጻራዊ ይሰበስባሉ። ስለዚህ ትንሽ ቅጠል ከሚሆን ይልቅ ትልቅ ቅጠልና የታጠፈ ቅጠል ከሚሆን ዝርግ ያለ ቅጠል የተሻለ በፀሐይ ብርሃን የመሰብሰብ አቅም አለው። ስለዚህ ፎቶሲንተሲስ ይፈጥናል ማለት ነው። ሶ ኤንድ ሾርት ዲስታንስ ኦፍ ጋዝስ ቱ ዲፊውዝ ጋዞቹ ደግሞ ጋዝ ማለት ካርቦን ዳይኦክሳይድና ኦክሲጅን ናቸው ብዙ የሚጠቀምባቸው ለፎቶሲንተሲስ ስራ። ይሄንን በቀላሉ ለማስወገድ ያደርጋል። ዝርግ ነው ስንል ብዙ ስቶማታ ዝርግ ስለሆነ ብዙ ስቶማታ ይኖረዋል። ሰፊ ስለሆነ በቀላሉ አየር ጋዝ ዲፊውዝ እንዲያደርግ ካርቦን ዳይኦክሳይድ ኢን ይደረጋል በቅጠሎቹ ምክንያት፣ ኦክሲጅን ደግሞ አውት ይደረጋል ማለት ነው። አውት ይደረግ ይወጣል። ስለዚህ የአየር ልውውጥ በቀላሉ እንዲከናወን ያስችላቸዋል ሰፊ መሆናቸውና ዝርግ በመሆናቸው። ሌላ ሶስተኛው ዘ ቬንስ ብሪንግ ወተር ፍሮም ዘ ሶይል ቱ ዘ ሴልስ ሰፊና ዝርግ በመሆናቸው በቀላሉ ቬኖች እነዛ የለምና ፍሎም ለምንጠራቸው ክፍሎች አሉ በኋላ የምናያቸው በቀላሉ ውሃና ማዕድን ከአፈር የሚመጣውን እስከ ቅጠል ድረስ መድረስ ይችላሉ ማለት ነው። ስለዚህ ይህ አድቫንቴጅ አላቸው። ዘ ሊፍ ኢዝ ፍላት ኤንድ ዋይድ ዝርግና ሰፊ በመሆናቸው። ዚ አዘር አዳፕቴሽን ዘ ዋክሲ ኩቲክል ምን ማለት ነው? ይሄ ደግሞ it is a waterproof layer found on the surface of many leaves to help prevent water loss አብዛኞቹ ተክሎች ላይ ልክ ቅባታማ እንደ ቫዝሊን ቅባታማ የሆነ ቅጠላቸው ላይ ያለ ቅባት መሰል ነገር ነው። አስ ዋክሲ ኩቲክል ባጭሩ ኩቲክል በመጣት እንትላለን። ወተርፕሩፍ ነው፣ ውሃ አያስገባም። ልክ እንደ ቅባት እንደ ቫዝሊን የተቀባ ነው። ቅጠላቸው ላይ ያለ ቅባት መሰል ሳክስ ነው። አስ ዋክስ ማለት የሰም ማለት ነው። የማር ላይ የሚገኝ ልክ እንደዛ ቅባታማ የሆነ እንደ ቫዝሊን ቅባታማ የሆነ ነው ፈሳሽ ነው። አስ ዋክሲ ኩቲክል ወይም ባጭሩ ኩቲክል ብለን እንጠራዋለን። ምንድነው ጥቅሙ ስንል ወተርፕሩፍ ነው፣ ውሃ አያስገባም። and also it helps leaves to help prevent water loss ቅጠሎቹ በቀላሉ ውሃ እንዳይወጣባቸው እንዳይበከንባቸው ሽፋን በመሆን ያገለግላል ማለት ነው። The palisade mesophyll is the third part of the leaf and the third adaptation ሶስተኛው የቅጠል ተላምዶ ወይም ደግሞ ክፍል ብለን የምንጠራው the palisade mesophyll ነው። The palisade mesophyll is the main photosynthetic tissue of the leaf የቅጠሉ ዋና ፎቶሲንተሲስ የሚከናወንበት ፓርት ስለሆነ as the palisade mesophyll ብለን እንጠራዋለን። It contains many chloroplasts hundreds of them which are spread out ስለዚህ አብዛኛው ክሎሮፕላስት ቅጠል ላይ ይሄ ፎቶሲንተሲስ የሚባለው ፕሮሰስ እንዲከናወን ያስፈልግ ነው ብለን ነበረ። ክሎሮፊል የሚባለው ፒግመንት ያስፈልጋል። የክሎሮፊል የሚባለው ፒግመንት ደግሞ ምን ያደርጋል? የፀሐይ ብርሃን አብዞርብ ያደርጋል። ስለዚህ ይሄ ፓሊሴድ ሜሶፊል አብዛኛው ፎቶሲንተሲስ የሚከናወንበት ቦታ ስለሆነ ፓሊሴድ ሜሶፊል ብለን እንጠራዋለን። እንዴት ሊሆን ይችላል ስንል ደግሞ because it contain many chloroplasts which consist a pigment known as ክሎሮፊል የሚባለውን ፒግመንት የሚይዘው አብዛኛው ክሎሮፕላስት የሚባሉ ክፍሎች የሚገኙት ፓሊሴድ ሜሶፊል ላይ ነው። ስለዚህ ዘ ሜን ሳይት ኦፍ ፎቶሲንተሲስ ዋት ፓሊሴድ ሜሶፊል ነው ማለት ነው። The fourth adaptation or part of the leaf is the spongy mesophyll has fewer chloroplasts. Look, has fewer chloroplasts. It has a chloroplast but fewer in numbers. There are a lot of air space and a big surface area of gas exchange. ክሎሮፕላስቶቹ አነስተኛ ናቸው ስፖንጅ ሜሶፊል ላይ። በአንጻሩ ግን ብዙ ምን አለው? lots of air space ብዙ የሆነ የአየር ክፍት ቦታዎች አሉት። እንደ ዲያግራሙ ላይ እንደምታዩት የአየር ክፍት ቦታዎች ታያገኛላችሁ። ብዙ ክፍት ቦታዎች አሉት፣ ኤር ስፔሶች አለው ማለት ነው። ሰው surface area for gas exchange. It's a big surface area for gas exchange. Some photosynthesis takes place here. Look, ስፖንጅ ሜሶፊል ላይ የሚለየው ምንድነው? ክሎሮፕላስት ፊዮር አለ፣ ትንሽ ክሎሮፕላስት አለው። ስለዚህ ትንሽ ወይም አነስተኛ የሆነ ሳም ፎቶሲንተሲስ ቴክስ ፕሌስ ያደርጋል። እዚህ ጋር አነስተኛ ሆነው ፎቶሲንተሲስ ያከናውናሉ። በአንጻሩ ግን lots of air space ስላላቸው ብዙ የሆነ ክፍት የአየር ቦታ ስላላቸው the main site of gas exchange የአየር ልውውጥ ካርቦን ዳይኦክሳይድ እና ኦክሲጅን የሚቀያየሩበት ሳይት ነው ማለት ነው ስፖንጅ ሜሶፊል። The sponge mesophyll additional point ከላኛው የቀጠለ ነው ይሄ but more mainly it is where the carbon dioxide needed for photosynthesis moves into the cells and oxygen moves out. ስለዚህ ቅድም እንዳልኳችሁ ነው አክቹአሊ ስፖንጅ ሜሶፊል ላይ ብዙ የአየር ስፔስ አለው ብለን ስተነጋገን። ስለዚህ አብዛኛው ስራው ምንድነው ማለት ነው? ጋዚየስ ኤክስቼንጅ ነው ማለት ነው። የአየር ልውውጥ ነው። ዛትስ ካርቦን ዳይኦክሳይድ ኢን ያደርጋል፣ ኦክሲጅን ደግሞ አውት ያደርጋል ማለት ነው ፎቶሲንተሲስ በሚያከናውኑበት ጊዜ። The water lost in transpiration evaporates from the cells here as well. ሌላ ደግሞ
ትራንስፓይሬሽን ሲያከናውኑ የውሃትነት ሲከናወን አብዛኛው ውሃትነት የሚከናወነው ኦን ዘ ስፖንጂ ሜሶፊል ነው። ስለዚህ ትራንስፓይሬሽን ሳይቱ የት ነው ማለት ነው? ስፖንጂ ሜሶፊል። ትራንስፓይሬሽን ማለት ባጭሩ ወተር ሎስ ማለት ነው። ጋዝ ኤክስቼንጅ ደግሞ ዘ ኤክስቼንጅ ኦፍ ካርቦን ዳይኦክሳይድ ኢን ኤንድ ኦክሲጅን አውት በፎቶሲንተሲስ ሲያከናውኑ ካርቦን ዳይኦክሳይድን ያስገቡበታል፣ ኦክሲጅን ያስወጡበታል። ስለዚህ ትራንስፓይሬሽን ደግሞ ወተር ሎስ ውሃ የሚተን ነው ከቅጠሎች ላይ በዚህ መልኩ ነው ማለት። ይሄ የምታዩት ዲያግራም ቅጠል ነው። ቅጠሉ ግን ልክ አስባችሁታል እንዴት ይመስላችኋል? አሁን ስለ የተቀመጠው ይሄ ቅጠሉ ልክ እንደ ዳቦ እንደዚህ ለሆት ስንጥቅ እንደምታደርጉት ይሄ ክሮስ ሴክሽናል ኤሪያ ይባላል። ክሮስ ሴክሽናል ፓርት ነው። እንደዚህ ቅጠሉን ስንጥቅ አርጋችሁ ሲታይ ነው በማይክሮስኮፕ ሲታይ ዘመን በማይክሮስኮፕ ሲታይ እዚህ አይነት ቅርጽ አለው። ዝም ጠፍጣፋ ብቻ አይደለም ማለት ነው። ጠፍጣፋ ብቻ አይደለም። ጠፍጣፋ የነበረው ነገር በጥፈር ላቅ ተደርጎ በተለይ ማይክሮስኮፕ ሲጠና የዚህ አይነት መልክ አለው ማለት ነው። ይሄ የቅጠል ክፍል ነው። ቅጠሉ ተሰንጥቆ ማለት ነው። ለሁለት እንደዚህ ተሰንጥቆ ልክ እንደሚላጥ ነገር ተልጦ ማለት ነው። ለሁለት በዛ መልኩ ያለው ምስል ነው ማለት ነው የምታዩት። The fifth adaptation, the lower epidermis. Epidermis, there are two types actually. The upper epidermis and the lower epidermis አለ። lower epidermis ታችኛው ልባስ ማለት ነው። have you seen the blue array? ይሄ ሰማያዊ ቀስት በቀኝ በኩል ጫፍ ላይ ያለው ሰማያዊ ቀስት ሎወር ኤፒደርሚስ የሚባል የትኛው ክፍል እንደሆነ ያሳያቸዋል ማለት ነው። ሶ has opening known as stomata። ሎወር ኦፕኒንጉ ላይ ዙሪያውን ነው የሚዞረው። ልክ አሁን ያው እናንተ እንዲተባን ሰሪ ይታያችሁ ነው ዙሪያውን ነው የሚዞረው ማለት ነው። እዚህኛው ቅጠል ላይ ይሄ ሎወር ኤፒደርሚስ ይባላል። በሰማያዊ ቀስት የሚታየው እዚህ ጋር ይታያቸዋል። ፈልጉ ከታች በኩል በቀኝ በኩል ላይ በትልቅ ሰማያዊ ቀይ አሮ ያረኩት እሱ ነው። ሶ it consists what opening is known as stomata። በውስጡ ቀዳዳዎችን ይዛል። they are known as stomata። actually stomata ላይ ማየት ይቻላል። በቀዩ አሮ ያለበትም ማየት ይቻላል። ይሄው ቀይ አሮም ላይ ስቶማታ ያሳያቸዋል። ከፈለጋችሁ ደግሞ ሰማያዊ አሮው ደግሞ ይሄው እዚህም ላይ ያለ ከላይ በኩልም አለ። ዩኒቱ አፐር ኤፒደርሚስ ነው ያኛው፣ ታችኛው ደግሞ ሎወር ኤፒደርሚስ ነው ማለት ነው። ሁሉም ላይ ስቶማታ አለ ማለት ነው። ኮንሰፕት ኦፍ ስቶማታ አለው ካርቦን ዳይኦክሳይድ to diffuse into the leaf። ሎክ ስቶማታ ምንድነው የሚሰራው? ካርቦን ዳይኦክሳይድን to diffuse into leaf ዘወቅጠሉ ካርቦን ዳይኦክሳይድ ኢን እንዲያደርግ ያደርገዋል። and oxygen and water vapor to diffuse out። ስለዚህ ሁለት ነገሮች አሉ፣ ዲፊውዚንግ እና ዲፊውዝ አውት ወይ ደግሞ ጌቲን እና ጌት አውት ማለት ነው። ዲፊውዝ አውት ከሆነ ማስወጣት ነው። ማን ያስወጣ ማለት ነው? ስቶማታ ኦክሲጅን እና ዋተር ቫፐር ወይ ውሃትነትን አውት ያደርጋል፣ ዲፊውዝ አውት ያደርጋል። በተቃራኒው ካርቦን ዳይኦክሳይድ ግን ለፎቶሲንተሲስ ስለሚያስፈልገው ዲፊውዝ ኢን ያደርጋል። ዲፊውዝ ኢን ያ ነገር አይደለም፣ ኢን ማለት ማስገባት ማለት ነው። ኢንቱ ዘ ሊፍ ማስገባት ማለት ሶ in relation to the stomata there is also another cell known as the guard cells። ሌሎች ሴሎች ደግሞ አሉ። guard cells ጥበቃ ዘበኛ እንደማለት ነው አይደል? guard cells አሉ። they open and close to control the entry of carbon dioxide into the leaf and also to control the loss of water by transpiration። guard ሴሎች ዋና ስራቸው ይታያቸዋል። እዚህ ቀስቱ ያለበት ጋር ይላኛው ቀዩ ቀስት ያለበት ጋታችሁ ከሆነ አርጌላቸው ላይ ስቶማታዎች አሉ። ከስቶማታው ደግሞ በቀኝ በኩል ላይ ጋርድ ሴል ተጽፎላቸው ጋርድ ሴሎች እነዚህ ባቂ የሚመስሉ ናቸው። ስቶማታዎቹን ክፍት ዝግት እንዲያደርጉ ናቸው። ስለዚህ ይሄን በማድረጋቸው ምን ያደርጋል? ኮንትሮል ዘ ኢንትሪ ኦፍ ካርቦን ዳይኦክሳይድ የሚገባውን ያየ ካርቦን ዳይኦክሳይድ መጠን ይቆጣጠራሉ። ኢንቱ የሚያደርገውን የሚገባውን and the leaf and also control the loss of water by transpiration። የሚወጣውን ወተር ከተክሉ ከቀጠሉ የሚወጣውን ውሃ ይቆጣጠራሉ ማለት they are the guard cells control the stomata። ስቶማታውን ይቆጣጠራሉ። በስቶማታው አማካኝነት የሚወጣውን ወደ ውጭ የሚወጣውን ውሃ የውሃትነት ዋተር ቫፐር በትራንስፓይሬሽን ጊዜ የሚወገደውን ውሃ በትነት ጊዜ ማለት ነው። ወደ ተክሉ ደግሞ የሚገባውን ካርቦን ዳይኦክሳይድ የሚቆጣጠርለት ጋርድ ሴሎች ናቸው ማለት በስቶማታው የሚገባው ነው። The other adaptation, the fifth adaptation or part of the leaf is the vascular bundles። the vascular bundles ምንላቸው? ሉክ እዚህኛው ሰማያዊው አሮው ይሄ ሰማያዊ ቀስት ያሳያቸዋል በቀኝ በኩል። አሁንም ቫስኩላር በንድል የሚላላታችሁ ኮንቬንስ ይላቸዋል። ያስማቸው ቫስኩላር በንድል ይሄው የተጋደሙ ናቸው ይታያቸዋል። ቧንቧ ወይም ደግሞ ስትራይፕ የሚመስሉ የተዘረጉ መስመር የሚመስሉ ነው። ዚያርናስ ቫስኩላር ቬንስ ኦር ቫስኩላር በንድል ኦር ቬንስ ብለን እንጠራቸዋለን። ኮንቴይን ዘ ዛይለም ኤንድ ፍሎም። ቫስኩላር በንድል ስለም በዋናነት ሁለት ነገሮችን ይዛል። ዛይለም ኤንድ ፍሎም ነው። what's the role of xylem? It is a dead tissue ነው። that means ህይወት አልባ ነው ማለት ነው። ህይወት አልባ ነው ማለት ነው
ልክ ጥፍራችሁ አሁን ለምሳሌ ያለ አይደለም ከጫፍ በኩል ላይ ስትቆርጡ ልክ እንደማንኛውም ህይወት እንዳለው ነገር ይመገባል። የአካላችን አካል ነው። ግን በጥፍር በኩል ስትቆርጡት ምናምን ካደገ በኋላ አይሰማችሁም። ዛትስ ይሄ ሊቪንግ ቲንግ ነው። ዴድ ቲሹ ነው ስንል ልክ እንደ በተክል ውስጥ እንዳለ እንደ አንድ የውሃ ቧንቧ የውሃ መስመር አስቡት ማለት ነው። ዴድ ቲሹ which brings water and mineral from the soil to the cells of the leaves ከስር የሚነሳውን ማዕድናትና ውሃ ወደ ቅጠል የሚያደርስ ነው። ምግብ እንዲዘጋጅበት የሚያጓጉዝ ነው ማለት ነው። it's dead cell ነው። the other part known as the phloem the vascular band ሌላው ደግሞ phloem ብለን የምንጠራው ነው። it's a living tissue የሚለየው ሉክ ዛይለም dead tissue ነው ብለናል ህይወት አሁን ይሄ phloem ደግሞ it's living tissue ነው ህይወት አለው ወይም ደግሞ አክቲቭ የሆነ ሴል ነው ማለት ነው። which carries the products of photosynthesis away from the leaf to all of the cells of the plant ፎቶ ነው የሚባለው ደግሞ ምግቡ አረንጓዴ ተክል በዛት በቅጠሉ ምግቡን ካዘጋጀ በኋላ ያ የተዘጋጀው ምግብ ለስር ለቅርፊት ለፍራፍሬዎቹ ለአበባዎቹ ሁሉ መጠጥ ስላለበት ይሄንን ምግብ ከተዘጋጀ በኋላ ከቅጠሎች እያነሳ ለእያንዳንዱ ክፍል የሚያጓጉዘው ፓርት ነው አስ ፍሎም ብለን እንጠራዋለን ማለት ነው። ፍሎም ብለን እንጠራዋለን። As a summary, as we discussed earlier, Unit 4 for grade 10 consists of 4 main points. The first, 4.1, which talks about the leaves. 4.2, which talks about photosynthesis. 4.3, or the third point, which talks about transport in plants. 4.4, or the fourth point of the unit, which talks about response in plants. Now, this is the end of part 1, which talks or discuss about the leaf structures. We'll be together on the next part 2 coming soon. Don't forget to share, comment and like and subscribe to this channel. Thank you very much. ይሄ እንግዲህ እንደ አየነው አራት ነጥቦች እናያለን ብለን በዚህ በ10ኛ ክፍል የምዕራፍ 4 ላይ 4.1 ቅጠል እናያለን። 4.2 ላይ ፎቶሲንተሲስ እናያለን። 4.3 የመጓጓዣ ስርዓት በተክሎች ውስጥ እናያለን። 4.4 የእጽዋቶች የመሳሰጣት ሂደት ምን ይመስላል የሚለው ነገር እናያለን ብለናል። በ4.1 ስለ ቅጠል የተመለከተው ክፍል በዚህ ይጠናቀቃል። ሰብስክራይብ ለቻናሉ በማድረግ ኮሜንት ላይክ ሼር በማድረግ ልታጋሩ እንጠይቃለን። መልካም ሁሉ እንመኝላችኋለን። ባይ ባይ ሃቭ a nice day Bye.